Aduna mashika tarabajana mas. እግዚአብሔር መንፈስ እንደዚህ ልክ ወክ ያረገ ነው። አንድ ሴት በመንፈስ ያለው እቺ ሴት የትዳራዋ ቀን ሲደርስ ጣላት በላዋ ላይ የወጣውን ያወጀውን አዋጅ ነው ማየው ለሷም ፓራላይዝ አው እህቴ ነች ከናትሽ ፋሚሊ የመጣ ከርስ ነው እውነት ነው በጌታ በኢየሱስ ስም በሉሲ በጌታ በኢየሱስ ይሰበር በሉሲ ዘሎ ቆሞ አሜን ብሎ የሚቀበል ሰው ካለ ዘመኑን ያለመልማል ህይወቱን ያለመልማል ሲባኔ ላይ በሉሲ የጣላ ስራ አይሰራ ድረስልኝ ብየዋለሁ በጣም ለተሰቃየሁት ወላ የናንተ ቤተሰብ ከዚህ ሰዓት ጀምሮ ነጻ ወጥቷል አሜን እሺ እናገባለን በይሲ እናገባለን እናገባለን በይሲ እናትሽ ባለማወቋ የሄደችበት ቦታን በመንፈስ ያያለው ጠንቋይ ቤት ሄዳ የልጆቼ አይን ይከፈት ብላ ያሰራችሁን እነት ነው እኔ ምሄድ ነበር የቴጂ ነበር ጠንቋይ ቤት በፊት ይሄድ ነበር ጌታን ከመቀበሌ በፊት ሲተገለበጠ በሉሲ አሜን ሃሌሉያ ኢየሱስ ጌታ ነው ካጠገባችሁ ያለው ነው ያስተና ዛሬ በሉት በህይወት ላይ የሚጀምር ነገር አለ ዛሬ በሉት በህይወት ላይ የሚሆን ነገር አለ አሜን ዛሬ እግዚአብሔር እጅ ያገኛችኋል ሃሌሉያ ሃሌሉያ እስቲ ዛሬ እግዚአብሔር እጅ ያገኘኛል በሉ እስቲ ዛሬ እግዚአብሔር ጣት በኔ ላይ ይሆናል እግዚአብሔር መንፈስ ወደ ውስጤ የሚያመጣው ድምጽ ነበርና ብዙ ሰዎች እየዘመሩ በመንፈስ ያያለው የሚዘምሩት መዝሙሩም ደግሞ እየሰማው ነው መዝሙሩንላ ሐሳቤን ባንተ ጥያለው ነገሬን ባንተ ላይ ጥያለው ይያሉ ሲዘምሩ በጣም እየዘለሉ ጌታን ሲያመሰግኑ በመንፈስ ያያሉ ማታራባሺ ካትሮቦሺ ይሄንን ነገር እያደረጉ ያሉት እዚህ ቤት ሲገቡ ነው ይሄንን ነገር እየተሰማቸው ያለውና ልክ ከዚህ ከወጡ በኋላ ደግሞ መልሰው ሌላ ነገር ውስጥ ይገባሉ ለእግዚአብሔር የሰጡትን መሪ ለእግዚአብሔር የሰጡትን እግዚአብሔር እንዲመራቸው የሰጡትን መሪነት ከዚህ ሲወጡ አስተያየት ይሰጣሉ እግዚአብሔር እየመራቸው ይሄዱ እግዚአብሔር በዚህ ጋር ብትሄድ ምን ይመስልሃል የራሳቸውን መንገድ አበጅተው ነው ባዩ በመንፈሴ እግዚአብሔርን እየመከሩ በዚህ ጋር እንዳትሄድ በዚህ ጋር እኮ እንንተና ሄደው ነበር ስለዚህ በዚህ ጋር እንዲድ ይያሉ በመንፈሴ ያያለው ምራይ ብለው መሪውን ሰጠው ዛሬ እግዚአብሔር በህይወታችሁ ላይ እንደዚህ ያደርጋል ጆቻችሁን ከፈርጉ እስቲ ዛሬ ይበሉ እስቲ ሐሳቤን ሁለንተናዬን ትቼ ወጣለሁ መሪውን ሰጥቼ ወጣለሁ አስተያየት አላበዛም እግዚአብሔር አንተ የተናገርከው ትክክል ብቻ ነው እስቲ ትክክል ነው በሉ እስቲ በዚህ ጋር ሂድ ሲል ትክክል ነው አሜን ሃሌሉያ ለእግዚአብሔር ድምጽ በህይወታችሁ ላይ አንደኛ ማረግ የምትፈልጉ ሰዎች አላችሁ ማንንም በህይወታችሁ ላይ እንዳይሰለጥን የምትፈልጉ ሰዎች አላችሁ የማንንም ሐሳብ ወደዚህ ወደዛ እንዳያረጋችሁ ትፈልጋላችሁ ዛሬ እግዚአብሔር ድምጽ በኃይል በእናንተ ላይ ይመጣል እኔ አሁን በመንፈሴ ደስት ማያቸው ሰዎች አሉ መልእክት የተቀበልኩላችሁ ሰዎች አላችሁ ሃሌሉያ እስቲ ሃሌሉያ በሉ እስቲ ዛሬ በሉ እስቲ ከነገሬ ጋር ተገናኝቼ ሄዳለሁ ሃሌሉያ አሁን ለእግዚአብሔር ድምጽ
ለእግዚአብሔር ሐሳብ ለመገዛት የወሰነ ሰው በእግሮቹ ይቆማል። ይሄንን ቃልክ እንዳወጭኩኝ መጸለይ ጀምራለሁ። ያየሁትን ነገር ከተናገርኩ በኋላ መጸለይ ጀምራለሁ። እጆቻችሁን ከፍ አድርጉና ተቆጣጠረኝ በሉት እስቲ። ተቆጣጠረኝ ተቆጣጠረኝ። ሃሌሉያ። የዛውኑ ሰዓት እናንተ ሐሳብ መስጠት ስትጀምሩ እግዚአብሔር ከእናንተ ዞር ነው የሚለው። ማለት እናንተ ከበረታችሁ በኋላ አይ እኔ መረጥኩት በዚህ ጋ ነው ብሎ እጆቻችሁን ይዞ አያስከዳችሁ። የዛን ሰዓት እግዚአብሔር ከእናንተ ይለያል። በራሳችሁ መንገድ ነው። እስከዛሬ ለውድቀታችሁ ምክንያት ይሄ ነው። እስከዛሬ እግዚአብሔር ላይ የእናንተን ምክር ያስገባችሁ ለመስራት ስለምታስቡ ነው። እግዚአብሔር ዛሬ ድምጽ ይልክላችኋል። እስቲ ድምጽ ይመጣልኛል በሉ እስቲ። እጆቻችሁን ከፍ አድርጉና ዛሬ ድምጽ ይመጣልኛል በሉ እስቲ። ሃሌሉያ። በእግዚአብሔር መንገድ መመራት የሚፈልግ ሰው አለ? እንደዚህ ያላችሁ አሁን ጸልዩ። ተቆጣጠረኝ ተቆጣጠረኝ በሉት። 2 ደቂቃ ሰጥቻችኋለሁ። ተቆጣጠረኝ። ማናማሺካ ፕሮዶኖሞያ። ተቆጣጠረኝ። ባንተ ቁጥጥር ውስጥ መሆን ፈልጋለሁ። እግዚአብሔር የሚበልጠው ነው እየነገራችሁ ያለው። አንድ ሰው አስነስቼ ትንቢት ብናገር ለዛ ብቻ ነው የሚጠቅመው። ዛሬ ግን ከእግዚአብሔር ቃል ሰምቶ እንደ ቃሉ የሚሄድ ሰው በሕይወት ዘመኑ ሁሉ እግዚአብሔር ከሱ ጋር ይሆናል። ማና ማሺካ ታራባ ጃናማያ። ኦሆ ማማ ማሹ ፕራናማስ አዶና ማሺካ ታራባ ጃናማስ። የትንቢት መንፈስ በሉ እስቲ። አይሰማም አይሰማም። Go deeper. Hallelujah. አንተ እግዚአብሔር አፍነ ልጸልይልሽ? አው ይጸልይልኝ። ቆሚ። ስለዚህ እግዚአብሔር መንፈስ እንደዚህ ልክ ወክ ያረገ ነው በመካከላችን። ዛሬ አንድ ሰው ቀንበር ይሰብራል። ትልቁ ኢየሱስ ማካት ይራባሽከታ። በኢየሱስ ስም በበሉ እስቲ። በኢየሱስ እጆቻችሁ ዘርጉና በኢየሱስ ስም በበሉ እስቲ። ኢየሱስ ስም የጠላት ስራ ይፍረስ በሉ እስቲ። የጠላት ስራ ይፍረስ። እሷ ጋ ወረሷ። እጆቻችሁ ዘርጉ በኢየሱስ ስም በሉ እስቲ። በኢየሱስ ስም ያጋንንት ስራ ይፍረስ በሉ። ያጋንንት ስራ ይፍረስ። እኔ በመንፈሴ የማየው እናትሽ አለች በህይወት? አለች አለች። ቤት ውስጥ ምን ሆና ነው ያለችው? ራሷን አሟት። ራሷን አሟት። እንደዚህ ወርቃ ምናምን ተመታለች? አዎ ወርቃ ተመታለች። ተመታለች። እንደዚህ ፓራላይዝ ለያረጋት የወጣ ክፉን መንፈስ ነው። እጆቻችሁ ዘርጉና ተሰበረ በሉ እስቲ። ተሰበረ። አሜን። አግኝተሽን ታቀያለሽ? አውርተሽው ታቀያለሽ? ኖ ሚስጥርሽን ነግረሽዋል? በፍጹም። ታዲያ ማን ነው የሚናገረው? ጸልዬ ነው የመጣሁት እኔ። ጌታን እንደማገኝ ጸልዬ ነው የመጣሁት። እናትሽን እንደዚህ ከፍሎ ፓራላይዝ ሊያረጋት የወጣ ክፉን መንፈስ ነው ማየው። ሌላ ደግሞ አንድ ሴት በመንፈሴ ያለው እቺ ሴት የትዳራዋ ቀን ሲደርስ ጠላት በላዋ ላይ የወጣውን ያወጀውን አዋጅ ነው ማየው። ለሷም ፓራላይዝ። አው እህቴ ነች። ምንድነው የሆነችው? ታማ ተኝታለች። ምን ሆና? በቃ እንደ እብድ አርጓታል። ይሄ ከናንተ ቤት እውነት ነው? ከናትሽ ፋሚሊ የመጣ ከርስ ነው። ጆቻቹ ዘርጉና ከፍ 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 አሩ ከፍ አርጉ። በጌታ በኢየሱስ ስም በሉ እስቲ። በጌታ በኢየሱስ ይሰበር በሉ እስቲ። አይ ኤ እናንተ ቤት ላይ የተነገረ ከጠላት የታወጀ ክፉ አዋጅ ነው። ካንቺም ላይ ፓራላይዝ ሰበርኩኝ። አሜን። አንቺን እንደዚህ ከፍሎሽ ማለት ነው። እንደዚህ ከፍሎሽ ግማሽ ፓርትሽ እንዲሰራ ግማሽ ፓርትሽ ደግሞ እንዳይሰራ ከጠላት የታወጀ አዋጅ ነው ማየው። አሜን ስትሉ ከናንተም ቤት ላይ ይሆናል። ይሰበር ከኛ ቤት ላይ። ስለራሳችሁ ሳታቁ በእናንተ ላይ የተነገረ ማንኛውም የጠላት ንግርት የጠላት ድግምት በኢየሱስ ስም የፈረሰ ይሁን። አሜን። ዘሎ ቆሞ አሜን ብሎ የሚቀበል ሰው ካለ ዘመኑን ያለመልማል፣ ህይወቱን ያለመልማል። ሲባኔ ላይ በሉ እስቲ። አሜን። የጠላት ስራ አይሰራም። አሜን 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 አሜን። እስቲ በኔ ላይ በሉ እስቲ። የአጋንንት ስራ አይሰራም አይሰራም አይሰራም። ሲወራረስ የመጣ በኢየሱስም አያገኘህም። አሜን። የጠላትን ስራ አፍርሻለሁ። አሜን። ሲገለበትኩት በሉ እስቲ። ገለበትኩት። ገልብጡት ገልብጡት
ገለበጥኩ ራሳችሁ ላይ አውጁ እኮ አንዳንዶቻችሁን እኮ ያሰራችሁ ገመድ ከቤተሰቦቻችሁ የመጣ ነው አንዳንዶቻችሁን ያዘ ገመድ ከቤተሰቦቻችሁ የመጣ ነው ዛሬ ከእቴ ቤተሰብ ላይ ስሰብር በኢየሱስም ከናንተ ቤት ላይ ተሰበረ አዱና ማሸከፈ ጀነሞ አሜን ፈስ እናንተ ቤት ውስጥ ስኬት የሚባል ነገር እንዳይኖር ልክ ጨረስን ሲሉ ያፈረሰ ለታገቡ ስትሉ በተለይ ይዋጋቸዋል አሁንነት ነው እውነት ነው ማከር ትሬበሽ ፈደነሞ ያ ልክ ለታገቡ ስትሉ ጣላት የመጣ የናንተ ነገር ፌል ያደርግ ለትገቡ ስትሉ በራቹ ላይ የቆመ የትኛውም ዘንዶ በጌታ በኢየሱስም ተረገጠ አሜን እሺ እርገጡ የናንተ ስኬት የማይወድቅፉ ይመታ እሺ ይመታ በሉሲ አራ ድምጽ አውጡና ይመታ በሉሲ የጣላትን ስራ በኢየሱስም አፍርሻለሁ ክናካቱና ማሸከተረ በስ የተዘጋጀ ሰው አለ የእግዚአብሔር እጅ ዛሬ ያገኛቸዋል ኤራባሺ ታፕሮዶኖሞያ ሲሚን እኔ በይስቲ እኔ ፓራላይዝ መሆን አልችልም ሃ ከትሽ ላይ ያለውን ቀንበር በኢየሱስም ሰብራለሁ አሜን ሰበርኩት አሜን በጣም ተሰቃይቼ ነው የመጣሁት እግዚአብሔር ሰው በጣም ሰልፍ አለብኝ ቤት ውስጥ እንደዚህ ለብሼ ስታይ ሰው መስላለሁ ግን ተሰቃየሁኝ በኔ ነው የሚፈታተናቸው እነሱ እኔ ብቻ ነኝ በጌታ ከቤት ውስጥ በኔ ነው የሚፈታተናቸው ፕሮፌሰር ሆፖ ቶፖ ሺካ ፔደኒያ ድረስልኝ ብየዋለሁ በጣም ነው የተሰቃየሁት በእውነት ራዳና ማሽከታ ማሰቴ ፕሮቮኖማ እናንተ ቤት ላይ የገበውን ያጋንንትን ስራ በኢየሱስም አፍርሻለሁ አሜን እታኩር ትራባዳና ማያ አሜን ከናቴ ላይ ወይሲ ከናቴ ላይ ቀንበር ተሰበረ ከህቴ ላይ ፓራላይዝ ተመታ ከዚህ ሰዓት ጀምሮ የናንተ ቤተሰብ ከዚህ ሰዓት ጀምሮ ነጻ ወጥቷል አሜን እሺ እናገባለን ወይሲ እህቴ እኔ ምንሽን በይ እናገባለን በይ እንቆያለን እንዳትቆዩ የተሰራ ይሄ ራባዳና ማሽካ ቶቶ ፕሮጀክት ራዱና ማክ እናትሽ ባለማወቋ የሄደችበት ቦታን በመንፈሳ ያለው ጠንቋይ ቤት ሄዳ ራካቱና ማጃናማስ የልጆቼ አይን ይከፈት ብላ የልጆቼ ይሳካላቸው ብላ ያሰራችሁን ለእናንተ ጥሩ አስባ ነው ሷ ታውቂያለሽ እነት ነው እኔ ሜድ ነበር የቴጂ ነበር ጠንቋይ ቤት በፊት ይሄድ ነበር ጌታን ከመቀበሌ በፊት እናትሽም እናቴማው ይሄድ ነበር እሄ ከዘራቹ ሲወራረስ የመጣ የጠላ ስራ ነው ይሳካላት ብላ ነው እሷ ያደረገችው አባቴ ዛሬ ገለበጠው አሜን ገለበጠው አሜን ዋዳና ማሽካ ፖዶሮ ነው አሜን ሲተገለበጠ በሉሲ አሜን አባቴ ምን አደረገው ገለበጠው ምን አደረገው ገለበጠው ከዚህ ሰዓት ጀምሮ ራዳና ማሺ ከተረባስ ሬፖቶ ኮቶኖ ሞሼ ከተረበስ ጎዲፐር ኢየሱስ ጌታ ነው ኢየሱስ ያያል እነዚህ ሰዎች እግዚአብሔር ያያል እነዚህ ነው ነግረውኛል ሱራፌል 3 ጊዜ በሌሊት ሲነካኝ አይቼ ጀርባዬ የውስጥን ይናገራል የሚባለው ነገር የእውነት ነው ሃሌሉያ እሺ ሃሌሉያ በሉ እሺ እግዚአብሔር ይውስጥ ይናገራል በሉ ያውነት ሰዎች ያውነት ነው ለእግዚአብሔር ክብር ስጡ ያውነት ነው በህልሜ አንተ 3 ጊዜ ጀርባይን እንዲያርክ ስታነሳኛየው በቃ እኔ ማለት 1 2 3 3ቱ እኔ ነኝ ስመጣ ተንከሩኛው መንፈስ አንድ ነው በሉ እስቲ ያውነት እዚህ ቤት ይሰራል ሁነ ሰዎች እግዚአብሔር ያያል